ሰላም ሰላም ይፋታው ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? እዚህ ጋር እንደምታዩት ገራሚና ድንቅ ቦታ፣ ታምረኛው ቦታ፣ ጭሳማው ድንጋያማው ቦታ፣ በጣም አስፈሪ የሆነ ምርጥ ቦታ ነው። እንደምታዩት እንደምትወዱት ተስፋ አደርጋለሁ። ውሃ በሳት ነበር የሚፈላው። እዚህ ጋር ደግሞ የተንተከተከ እናየዋለን። ደስ ይላል፣ ደስ ይላል፣ ደስ ይላል። መሬትም ውሃ ያፈላል። እየፈለቀ ሳይሆን እየፈላ ነው የሚባለው። ጉድሽ ፈላ፣ ጉድሽ ፈላ። በቆሎ እየተቀቀለበት ይታያል። እሳት ምድር ነው። ሱብሃንአላህ። ኧረ ብዙ ተአምር አለ። የአላህ ስራ ምን ይሳነዋል? ይህ ትልቅ ተአምር በጣም ተ መሬቱ ውሃን ያፈላል። በዚች ትንሽ ቦታ ላይ እሱ በተአምሩ እያሳየን ነው። ወይቱ ሰንበቴ ይባላል። እዚህ ጋር ደግሞ እንደ ምንጭ ነው። ፍላት ባህሪና ድምፅ የለውም። የዚህስ ከበድ ያለ ነው። በቆሎ፣ ስጋ ምናምን ማሜ አየዋ። ሶል ላይ በል ሀርቡ ከዚህ ይበልጣል። ይሄ እኮ በቆሎ ምናምን የተጠበሰ ይበላበታል። ስጋ ከዚህ ጅረት ነው። ከዛ ወንዝ ነበረ እኔ አሳ አውጥቼ ጠብሼ የበላሁት። ይሄ ደግሞ አጣዬ ወንዝ ነው። በዚህ እንደዚህ ወደዛ ከአጣዬ ወንዝ እንደዚህ ይመጣል። የሰንበቴ ደግሞ በዚህ ይመጣል። እዚህ ጋር ይገናኛሉ። ተያይዘው በዚህ ይወርዳሉ። መገናኛ ቦታ አልከፈኩት። ዛሬ ስራ